ህይወት አጭርናት። በህይወታችን ዙሪያ ምንፈልጋቸው ብዙ ምናገኛቸው ምናጣቸው ነገሮች ይኖራሉ። ታዲያ የሁሉም ሰው ፍላጎት የሁሉም ሰው አቋም ተመሳሳይ አይደለም። ፍላጎቶቻችን ቅድሚያ ምንሰጣቸው ነገሮች ይኖራሉ አሉ። ነገር ግን ሁላችንንም አንድ የሚያደርጉን ነገሮች አሉ በህይወት ውስጥ። ሰላም ደምሰነበታችሁ እንደከረማችሁ እንደምቆያችሁ ፍሬዘር ሰለሞን ነኝ። ዛሬ ጄላችሁ የቀረብኩት በህይወት ውስጥ የሰው ልጆችን ሁሉ አንድ የሚያደርግ ተመሳሳይ ነገር አለ። እነዛ ነገሮች ምንድናቸው? እነዛ መስመሮች ነጥቦች ምንድናቸው የሚለውን ለእናንተ አስቀኛለሁ። አብራችሁ ይቆዩ። የመጀመሪያው ነገር ስናይ ሰላም ነው። ሁሉም ቤት ሁሉም ሰው ጋር እንዲኖር የሚፈልገው ሰላም ነው። ሰላም መሰረታዊ ነገር ነው። ሰዎች መኖርን ሲያስቡት ሰላም ማግኘትን ያስባሉ። ሰላም በዙሪያችን ኔጌቲቭ ነገር ሲበዛ፣ በዙሪያችን መልካም ያልሆኑ አስተሳሰቦች የሚበዙ ከሆነ እኛ ጋርም ካለ በፍጹም ስራችንም ሆነን የምናደርጋቸው ነገሮች ሁሉ ስኬታማና ውጤታማ ሊሆኑልን፣ ጤናማ ሊሆኑልን በፍጹም አይችልም። ስለዚህ የምናደርጋቸው ድርጊቶች፣ የምንሆናቸው ሁኔታዎች፣ የምንራመዳቸው እርምጃዎች ሁሉ ሰላም ያለው ነገር መሆን አለበት። ውስጡ ሰላምን ሊይዝ ይገባል። ለሌሎች ሰላም መሆን መቻል አለብን። ሌሎች ለእኛ ሰላም እንዲሰጡ መፍቀድ አለብን። በፍጹም ሰላም የሌለበት ቦታ ላይ መገኘት የለበት። የእኛን ኮንፈርት የሚነሳ ኮንፈርት ማለት የምንፈልጋቸውን ነገሮች መሰረት ናቸው ለእኛ ነጥብ ናቸው ብለን የምናስቀምጣቸውን ነገሮች የሚነኩ ሰላማችን ሊያሳጡ የሚችሉ ቦታዎች ላይ መገኘት የለብንም። ለሰላማችን ከምንም ከማንም በፊት ቅድሚያ መስጠት አለብን። ከአንድ ሰው ጋር የምንሆነው ከዛ ሰው ጋር ሰላም የምናገኝ ከሆነ ነው። ከዛ ሰው ጋር ጭቅጭቅ፣ ጸብ ሁሌ የሚበዛ ከሆነ ከዛ ሰው ጋር መሆንን አንፈልግም። ሰላም ወደሚሰጠን ኤሪያ፣ ሰላም ወዳለበት አካባቢ እንሄዳለን። ስለዚህ ለሌሎች ሰላም መሆን አለብን። እኛም ሰላምን ከሌሎች ሰዎች መቀበል አለብን። የእኛ ሰላም መሆን ለቤተሰብ፣ ለሀገር፣ ለህዝብ ይተርፋል። ሁለተኛው ጤና ነው። ጤና ለህይወታችን መሰረታዊ ነገር ነው። ጤነኛ ስንሆን የምንፈልጋቸውን ነገሮች በቀላሉ ማድረግና ማግኘት እንችላለን። ህይወት ቀላል ይሆንልናል። ጤነኛ ካልሆንን ደግሞ ብዙ ነገር ላይ ወደ ኋላ እንድንቀር፣ የምንፈልጋቸውን ነገሮች እንዳናደርግ፣ ምን ብናደርጋቸውም የተቆጠቡ ነገሮች ነው የምናደርገው ከጤናችን አንጻር። ለዚህ ጤናችንን አስጠብቀን ለመቀጠል ወይም ጤናማ ከሆንን ነገሮች ፖስብል ይሆኑልናል፣ ቀላል ይሆኑልናል። ጤናማ ካልሆንን ግን ብዙ ነገሮች በህይወታችን ላይ ይበላሻሉ። ባይበላሹ እንኳን እንደምንፈልጋቸው አይሄዱም። ለዚህ ማድረግ ያለብን የመጀመሪያው ነገር ምንድን ነው? አይምሯችንና ሰውነታችንን ማዳመጥ፣ አቴንሽን መስጠት አለብን። ለሰውነታችንም ለአይምሯችንም፣ ሰውነታችን ምንድን ነው የሚፈልገው፣ በዚህ ሰዓት ምንድን ነው የሚያስፈልገው የሚለውን ጠንቅቀን ማወቅና መረዳት አለብን። ጤናማ የሆነ ምግብ መመገብ፣ እንቅስቃሴ ማድረግ፣ ሰውነታችን ጠንካራ እንዲሆን ማድረግ መቻል አለብን። ሰውነታችን ጠንካራ ሲሆን፣ ሰውነታችን ጉልበት ሲኖረው፣ አይምሯችን በሰውነታችን መተማመን ይጀምራል። ያኔ በራስ መተማመን እንዲኖረን የሆነ ነገር ማድረግ ፈልገን ማድረግ አንችልም፣ ጉልበት አይኖረንም ብለን እንዳናስብ ያደርገናል። በሁሉም ነገር ላይ ጠንካራ እንደሆንን፣ ምንም ነገር ሰርተን መኖር እንደምንችል እናምናለን። ሶ መጀመሪያ ሰውነታችን ላይ መስራት ይኖርብናል። ሰውነታችን ስንሰራ አይምሯችን እያመነ ይመጣል። ስለዚህ የተያያዘ ነገር ነው። ለአንዱ አንደኛው ጉልበት እንዲሆን ጤናማ የሆነ ሰውነት እንዲኖረን ማድረግ መቻል አለብን። ጤና ሁላችንም እንደምናውቀው መሰረታዊ ነገር ነው ከማለት ባለፈ ለመኖር ዋስትናችንም ነው። ጤነኛ ስንሆን ለመኖርም እንጓጓለን። ለመኖራችንም ምክንያት ይሆነናል ጤናችን። ሰርተን ለመግባት፣ ሰርተን ለመብላት፣ ለመዝናናት፣ ለመጫወት፣ ለመሳቅ ጤና ያስፈልጋል። በህይወት ውስጥ እንግዲህ ዋነኛው መሰረታዊ ነገር ጤና ነው ማለት ነው። ሶስተኛው ቤተሰብና ጓደኛ ነው። በህይወታችን ውስጥ መሰረታዊ የሆነ ነገር ለእኛም መሰረት ከሆኑ ነገሮች ውስጥ አንዱ ቤተሰብና ጓደኛ ነው። ጓደኞቻችን የምናደርጋቸው ሰዎች እኛን የሚመስሉን ከእኛ ማንነት ከእኛ ፍላጎት ጋር የሚጣጣሙ የሚሄዱ ሰዎች ናቸው። ሶ በጓደኞቻችን ውስጥ እኛን ማየት ይቻላል። ሌላው ቤተሰብ ነው። ቤተሰብ አንቺን አንተን ከሚያሳድግህ አንተን ቀርጾ ከሚያወጣ አንቺን ቀርጾ ከሚያወጣሽ አካል አንዱ ነው። ሶ በቤተሰብና በጓደኛ መካከል ያለው ልዩነት ግልጽ ቢሆንም ግን ደግሞ ሁለቱም ለእኛ ለመኖራችን መሰረት ናቸው።
ቤተሰብ እኛ ለራሳችን ከመናስበው በላይ እኛ ለራሳችን ከመንጨነቀው በላይ ወይም እኛ ከመናስበው ለራሳችን ከመናስበው እኩል የሚጨነቅልን አካል ነው። ቤተሰብ ጊዜ መስጠት ለቤተሰብ ያስፈልጋል። ቤተሰቦቻችን ማዳመጥ ያስፈልጋል። በሕይወታችን ውስጥ ነሰሰሪ ከመንላቸው ነገሮች አንዱ ቤተሰብ ስለሆነ ብዙዎቹ ለቤተሰብ ሲኖሩ ለቤተሰቦቻቸው ሲሯሯጡ ለቤተሰባቸው ክብር ሲቆሙ እናያለን። ያ ነገር የሚሆነው ለቤተሰቦቻችን ቦታ ከመስጠት አንጻር ብቻ ሳይሆን ለሕይወታችን መሰረትም ስለሆኑ ነው። ለዚህ ቤተሰብ ጓደኛ መኖሩ ለሕይወታችን መሰረታዊ ነገሮች ናቸው። ችግሮቻችንም ይቸገሩልን፣ ህመማችን የሚታመሙልን፣ ለኛ የሚጨነቁልን፣ ስንጠፋ ስንቀር፣ ድምጻችን ሲጠፋ የት ናቸው ብለው የሚፈልጉን ቤተሰብና ጓደኞች ናቸው። ስለዚህ እነዚህ ነገሮች ለሕይወታችን መሰረታዊ ከሆኑ ነጥቦች ውስጥ የሚካተቱ ናቸው። አራተኛውን ስናይ ደግሞ ምክንያት ነው። ምክንያት ስንል ለምን ብሎ መጠየቅ ነው። ለምንኖርበት ምክንያት መጠየቅ አለብን። ለምናደርገው ነገር፣ ለምንገኝበት ቦታ፣ ለሁሉም ነገር ምክንያት መጠየቅ አለብን። ይሄን ለምዶ ማረገው፣ ይሄ ለምዶ የሚሆነው፣ ለእያንዳንዱ ምክንያት መጠየቅ አለብን። አይምሯችን ማስጨነቅ አለብን። ለመኖራችን ምክንያት ከሌለን፣ ለምናደርገው ነገር ምክንያት ከሌለን፣ ለምንገኝበት፣ ገንዘብ ለምናጠፋበት፣ ለምንዝናናበት፣ ለእያንዳንዱ ለምናደርጋቸው ድርጊቶች ሁሉ ምክንያት ሊኖረን ይገባል። ለህልማችን ምክንያት ሊኖረን ይገባል። ለህልማችን ምክንያት ሊኖረን ይገባል። ለስኬታችን ምክንያት ሊኖረን ይገባል። ለስኬታችን ምክንያት ሊኖረን ይገባል። ይሄን ህልም ለመኖር ያሰብኩት ለምንድን ነው? ለምንድን ነው ከሌሎች ህልሞች ይሄ የተሻለ ሆኖ የተገኘው ለኔ? ስኬትን ስናስብ ይሄን እንደ ስኬት የቆጠርኩት ለምንድን ነው? ስኬት ይሄ ብቻ ነው ወይ? ለምን ይሄን ነገር ቦታ ሰጥቼ ይሄ ለኔ ስኬቴ ነው ብለን እንዴት ማሰብ ቻልኩኝ? ለእያንዳንዱ ነገር ምክንያት መጠየቅ አለብን። ለምንኖርባቸው ነገሮች ሁሉ፣ ለምናደርጋቸው ነገሮች ሁሉ ምክንያታችንን ስናቅ የምንራመዳቸው እያንዳንዱ እርምጃዎች ጥንቃቄ የተሞላውና የተቆጠበ ይሆናል። ለዚህ ምክንያት ሊኖረን ይገባል። ለምናደርገውም፣ ለምንኖረውም፣ ለምንገኝበትም ቦታ ለእያንዳንዱ ነገር ምክንያት ሊኖረን ይገባል። ምክንያቱም አንዱ ለሕይወታችን መሰረታዊ ነገር ለመኖራችን ምክንያት ስለሚሆን ነው። ምክንያት ማግኘቱ በራሱ ማለት ነው። አምስተኛ ጊዜ ነው። ጊዜ ለሰው ልጅ የተሰጠ የተገደበ ግብአት ነው። ይሄ የተገደበ ግብአታችን ደግሞ እንዴት ነው የምንጠቀመው? ጊዜና ገንዘብ አላፊና አላቂ ነው። የሚያልቅ ነገር ነው፣ የሚያልፍ ነገር ነው። ስለዚህ እንደዚህ ቆጠበን መጠቀም ያለብንን ነገር እንደ ጊዜ ጊዜያችንን በአግባቡ ማንጠቀም ከሆነ ብዙ ነገር በሕይወታችን እያጣን እንሄዳለን፣ ሉዝ እያደረግን እንሄዳለን። ሰዎችን ሊሆን ይችላል፣ ገንዘብን ሊሆን ይችላል፣ ስራችንን ሊሆን ይችላል፣ ህልማችንን ሊሆን ይችላል፣ ግባችንን ሊሆን ይችላል። ብዙ ነገር እያጣን እንሄዳለን። ታይማችንን ማኔጅ ማድረግ መልመድ አለብን። ታይማችንን ማኔጅ ማድረግ መልመድ መቻል አለብን። ለህይወት አስፈላጊ ነገር ነው፣ መሰረታዊም ነገር ነው የምንል ከሆነ ጊዜ ደግሞ የተገደበ መሆኑን ካወቅን ያችን ጊዜ በአግባቡ መጠቀም መቻል አለብን። በአግባቡ መጠቀም የምንችለው ለመኖራችን ምክንያት፣ ለምናደርጋቸው ነገሮች ሁሉ ምክንያት ሲኖረን ነው። ለዚህ ቅድም እንደነገርኳችሁ ለእያንዳንዱ ለምናደርጋቸው ነገሮች ምክንያት ሲኖሩን ጊዜዎቻችንን በአግባቡ ለነዛ ምክንያቶች እንድንጠቀም እናደርጋለን። ያለበለዚያ ግን ምክንያትም ከሌለን፣ ለምንኖርበት ነገር ምክንያት ከሌለን ጊዜያችንን በስርዓት መጠቀም አንችልም። የሆነ ሰው መጥቶ ላይክ እንውጣ እንሂድ እንትን ደርሰን እንምጣ ሲል ተነስቶ መሄድ መውጣት፣ ይሄ ጊዜን ከማባከን ባለፈ ምንም የሚባል ነገር የለውም። ሰው የራሱ ፕላን፣ የራሱ ቅድ ሊኖረው ይገባል። የራሱ ጊዜ ሊኖረው ይገባል። ለራሳችን፣ ለቤተሰቦቻችን፣ ለስራችን፣ ለመዝናኛ፣ ለእያንዳንዱ የምንሰጣቸው ጊዜያቶች አሉ። እነዛን ጊዜያቶች በአግባቡ መጠቀም መቻል አለብን። ለነዛ ጊዜያቶች ትኩረት ማድረግ አለብን። ምክንያቱም ቅድም እንደነገርኳችሁ ጊዜ በሕይወት ውስጥ የተገደበ ግብአታችን ነው። ያንን ግብአት በአግባቡ ካልተጠቀምን ሊያልፍብን ይችላል ማለት ነው። ስድስተኛውን ስናይ ደግሞ ትምህርት ነው። ትምህርት ያለንን ክህሎት የምናጠናክርበት፣ ያለንን ክህሎት የምንሸጥበት ዓለም ነው። ትምህርት ስንል ዝም ብሎ ተምሮ መግባት ወይም የሆነ ኮርስ ወስዶ መምጣት አይደለም። ትምህርት በተለያየ ሁኔታ አለ። የሰው ልጅ ወደ ምድር ከመጣ በኋላ ትንሽ ጊዜውን
ራሱን እስኪያቅ ወይም ደግሞ አንዳንድ ነገሮችን እስኪላመድ ከቤተሰቡ ጋር ሊቆይ ይችላል። ከዛ በኋላ ረጅም ጊዜውን የሚያሳልፈው ትምህርት ዓለም ውስጥ ነው። ትምህርት ቤት ይሄዳል፣ ሰዎችን ሚት ያደርጋል፣ ማህበራዊ ኑሮ ይለምዳል። በብዙ አይነት መንገድ ትምህርትን ያገኛል። ኤዱኬሽን ግዴታ ነው። ሰዎችን ቤዝድ እንዲኖራቸው ወይም ደግሞ የሆነ ነገር ላይ መሰረት እንዲኖራቸው ከሚያደርግ ነገር ውስጥ አንዱ ትምህርት ስለሆነ አይመስለንም እንጂ ለመኖር ከሚያስፈልጉን ነገሮች አንዱ ትምህርት ነው። ብዙውን ጊዜ ትምህርት የምንወስደው የሆነን ወረቀትን ለመያዝ አድርገን ነው፣ ወይም የሆነ ነገር ላይ እንዲህ ተመርቃለች፣ እንደዚህ አይነት ፊልድ ነው ያጠናችሁ እንዲባል ይመስለናል፣ ወይም ስራ ለማግኘት ብቻ ይመስለናል። ግን እያንዳንዱ ሎጂካል በሆነ ወይ በተማረ መንገድ ለማየት ነገሮችን ፍትሐዊ በሆኑ መንገዶች ለመወሰን ለማመዛዘን ከሚረዳን ነገሮች ውስጥ ትምህርት ዋነኛው ነው። ክህሎታችንን የምናዳብርበት የምንሰራው ትምህርት ስንማር ነው። ስራን ለማከናወን፣ እውቀታችንን ለመሸጥ፣ ገንዘብ ለማግኘት፣ ክህሎታችንን ለመሸጥ ለማሳየት ነው። ገንዘብ ለማግኘት ከሚረዳን ነገሮች ውስጥ ትምህርት ዋነኛው ነው። ለዚህ ትምህርትም አንዱ በህይወት ስንኖር ከሚያስፈልጉን ግብአቶች አንዱ ነው ማለት ነው። ለዚህ ስንማር ብዙ ነገር በህይወታችን ውስጥ እያገኘን እንሄዳለን። ከሰዎች ጋር ያለን ኮሚኒኬሽን ምን አይነት እንደሆነ፣ እንዴት ኮሚኒኬት ማድረግ እንዳለብን፣ ለሰዎች መስጠት ያለብን ሊሚትነስ ምን ያህል እንደሆነ፣ እንዴት መቀራረብ እንዳለብን፣ ክህሎታችን እንዴት መሸጥ እንዳለብን፣ ብዙ በቃ ስራችን እንዴት ማከናወን እንዳለብን፣ ስርዓት እንዴት ሊኖረን እንደሚችል፣ ለእያንዳንዱ ነገር ብዙ አይነት መልስ የሚሰጠን ትምህርት ነው። ሰባተኛና የመጨረሻውን ስናይ ደግሞ ፍቅር ነው። እስካሁን ከገለጽኳቸው ነገሮች ሁሉ ማሰሪያ የእስካሁኑ መሰረታዊ ነገር ናቸው ብዬ የገለጽኳችሁላችሁ ፖይንቶች አሉ። እነዛም ፖይንቶች የሚያስራቸው ፍቅር የሚለው ቃል ወይም ፍቅር የሚለው ነገር ነው። ፍቅር ካለን ሰላም አለን። ፍቅር ካለ ቤተሰብ ጓደኛ አለ። ፍቅር ካለ ለምንኖርበት ምክንያት አለ። ፍቅር ካለ ጤናም እናገኛለን። ሶ እነዚህ ነገሮች ሁሉ ማግኘት የምንችለው ማሰሪያ የሆነው ነገር ፍቅር ነው። ፍቅር መስጠትም መቀበልም አልፈልግም ብለን መኖር እንችል ይሆናል። ግን እስከ የትኛው መንገድ ነው መሄድ የምንችለው? ፍቅር መቀበልም መስጠትም ማንፈልግ ከሆነ ግለኛ እንሆናለን። ለራሳችን ስሜት ራሳችን መጨነቅ፣ ራሳችን ለምንፈልጋቸው ነገሮች ራሳችን ማሟላት፣ ሰው በዙሪያችን አይኖርም፣ ብቻችንን ነገሮችን ለማድረግ የምንጋፈጥ ሰው እንሆናለን። በዚህን ሰዓት ላይ ታዲያ ብዙ ቻሌንጆች ይገጥሙናል። ሰው ነንና ሰው የሚያስፈልገን ጊዜ ላይ እንመጣለን። ያኔ ሰውን እንደሌለን ስናውቅ የመረጥነው መስመር ልክ እንዳልሆነ ሲገባም ብዙ ነገር ሉዝ እንዳደረግን እንረዳለን። እዛ ደረጃ ከመድረሳችን በፊት ግን ፍቅር ምን እንደሆነ በደንብ መረዳት መቻል አለብን። ለእያንዳንዱ ለምናደርጋቸው ነገሮች ሁሉ ጉልበት የሚሆነን ፍቅር ነው። ከሰዎች ጋር ለሚኖረን ግንኙነት፣ ለምንሰራው ስራ ጉልበት የሚሆነን ፍቅር ነው። ለምንማረው ትምህርት ጉልበት የሚሆነን ፍቅር ነው። ሰዎች እንድናከብር፣ ከሰዎች ጋር አብረን ጊዜ እንድናሳልፍ የሚያደርገን ፍቅር ነው። ሶ ለእያንዳንዱ ድርጊታችን ማሰሪያና ጉልበት የሚሆነን ፍቅር ነው ማለት ነው። ለምንኖርበት ምክንያት ስንሰጥ፣ ለምሳሌ የመኖሬ ምክንያት ቤተሰቤ ነው፣ ለመኖሬ ምክንያት ልጄ ነች፣ ልጄ ነው ስንል ምክንያት ያደረገው ጉዳይ ፍቅር ነው። ያንን ሰው ስለምንወደው ነው ለመኖር ምክንያታችን ያደረግ ነው። ለዚህ ህይወት ውስጥ መሰረታዊ ከሚባሉ ነገሮች ሁሉ የሁሉም ነገር ግንድ የሆነው ፍቅር ነው። እስካሁን የጠቀስኩላችሁ ነገሮች ሁሉ ቅርንጫፎች ናቸው። ይሄ ግንዱ ነው። ፍቅር ለሁሉም ነገር ማሰሪያ ነው የሚሆነው። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው በህይወታችን ውስጥ መሰረታዊ የሆኑ ነጥቦች አላስተዋልናቸው ይሆናል እንጂ ሁላችንም ልብ ውስጥ አዎ፣ ይሄ ልክ ነው፣ ይሄም ልክ ነው፣ ይሄም መሰረታዊ ነው የምንላቸው ፖይንቶች እነዚህ ናቸው። ሁላችንም አንድ የሚያደርገን ሁላችንም ሼር የምናደርጋቸው ከዚህ ትራክ ውጭ መኖር የማንችልበት ነጥቦች እነዚህ ናቸው። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩኝ።